ብስም ላህ ረማን ራም አልሐምዱ ላ ረሱሊላ ላ አ صቢህ ወመንዋላ ወበድ አሰላሙ ለይኩም ረመቱ ላ ወበረካቱሁ እንዲያ ግድ አቡ ዛሬ ትናንትና አንድ ብለን ጀምረን አጅብ ነው ሳናውቀው ስምንት ቀን ሆነ በእነዚህ በስምንት 8 ምንት ቀናቶች ሰራንልባቸው ይመሰክሩልናል ወይስ ይመሰክሩብናል ስምንት ቀን አለቀ ትንሽ ብቻ ነው የቀረን አሁን ደግሞ ትንሽ ቆይቶ ሌላ ስምንት ይጨምረና 15 ሆነ 16 ሆነ የምንልበትም ቀን ቅርብ ነውና ተሽቀዳ ደግሞ እንዳያመልጣችሁ እንዳያመልጠን አዩሃል ባለፈው በባለፈው ሰባተኛው ደርሳችን ላይ ያልነው ነበረ የረመضንን ወር ቆመን ነው ማሳለፍ ያለብን ቁመው የሚያድሩ ሰዎች አላሁ ስብሓነሁ ወተላ እንኳን በረመضን በሌላ ጊዜ ራሱ መቆም የሚያበዙ ሰዎች ለሊትን መስገድ የሚያበዙ ሰዎችን አላሁ አዘወጀል ወጀል ብሏቸዋል የኔ እንቁና ወዳጅ ባሪያዎቼ ናቸው ብሏቸዋል አላሁ ስብሓነሁ ወተላ ነቢያችን ሰላዋቱ ረቢ ወሰላሙ ለይ كالله انكبار يا وجوست اندونا وانا وكنتو سلا نبرو برو نبر يا سالفوت برمضان بل العجز غزي سجدت نبر سراچو اذن سلا ساتشو سيناغرو اناتاچنا عائشه رضي الله عنها وارضاها منالو لا تدع قيام الليل العلو. لا تدع قيام الليل فان رسول الله صلى الله عليه وسلم ካነ ላ የደዑሁ ወካነ ኢዛ አው ከስል ሰላ ቃኢማን ነቢዩ ሰላዋቱ ረቢ ወሰላሙ ለ የሌሊትን ስግደት ጥለው ወይም ትተው አያውቁምና እናንተም የሌሊትን ስግደት እንዳትተው ብለው ሰሃባን እየመከሩን ያሉት እኛም የሌሊትን ስግደት መተው የለብንም ነቢዩ ሰለዋቱ ረቢ ወሰላሙ ለ ምናልባት ከታመሙ ወይንም በጣም ድክም ብሏቸው ሰውነታቸው ከተዝለፈለፈባቸው ቢያንስ ቢያንስ ቁጭ ብለው ይሰግዷት ነበር ይሉናል እናታችን አይሻ ረ ላሁ ንሃ እኛ ቆመን መስገድ እየቻለን የማንሰግደው ብዙዎች ነን እሳቸው ቀኑን የሚውሉበትን ጉዳይ ታውቃላችሁ ሓጃቸው አራት ሰዓት የኡማው ጭንቀት በኡማው ጉዳይ ቢዚ ሆነው ነው የሚውሉት ያ ሁሉ ቢዚ መሆን እያለ ራሳቸውን ባተል እያደረጉ ብለው ሌሊቷንም እንደገና ቁመው ኢባዳ እያደረጉ አምላካቸውን እየተማጸኑ ያድሩ ነበር ደክሟቸው ከሆነ ደግሞ ሳል አልተኛም ብለው ቢያንስ ቁጭ ብለው ይሰግዱ ነበር ይላሉ እናታችን አይሻ እናንተ እኔ እስከዚያ ደርሰናል እስከምንደክም እስከሚያምን ደርሰናል እውን በደከመን ባመመን ጊዜ ቁጭ ብለን እንሰግዳለን ወይንስ በጤና ጊዜ እንተኛለን ሁላችንም ራሳችን ልንጠይቅ ይገባል ከሌሊት ድርሻ ሊኖረን ይገባል በተለይ ዊትር ሰላቶችን ድርሻ ሊኖረን ይገባል ቢያንስ አንዲት ረካ ሶስት ረካ መተው አይኖርብንም መተው የለብንም ነቢዩ ሰለዋቱ ረቢ ወሰላሙ ለ ላ ፊሰፈር ወላ ፊ አልተውም ነበር ነው የሚሉት እናታችን አይሻ ረ ላሁ ን የቢትር ሰላትን ሰፈር ሂደው ሌላ ቦታ ሂደው ራሱ ሰፈር ላይ ሆነው ራሱ አልተውም እቤትም ሆነው ሰፈርም ሆነው ይሰግዱ ነበር ብለዋልና የዊትር ሰላትን መተው የለብንም በተጨማሪ ሌይልንም ጭምር መስገድ አለብን ዊትር ማለት ምን ማለት ነው ሌይል ማለት ምን ማለት ነው እዚያው ተጠያየቁ ስለሱ ለማብራራት ጊዜ የለምና። عمر رضي الله عنه وارضاه كان يصلي من الليل ما شاء الله حتى اذا كان نصف الليل ايقظ اهله للصلاه ثم يقول ثم يقول لهم الصلاه الصلاه ويقرا عليهم وامر اهلك بالصلاه واصطبر عليها لا نسالك رزقا لا نحصل لا نسالك رزقا نحن نرزقك والعاقبة للتقوى إلى الله عمر رضي الله عنه وأرضاه هو اللي لليت يسجدوا نبرا لليت يسجدوا يقولون جِمَّشَ لليت بمي هون بتك زي بيسبو تشاتشون هو لجو تشاتشون يكسك سالو كسك سو سجدوا يالو اتشن ايا يكرون نبرا وأمر أهلك بالصلاة ቤተሰብህን በስግደት እዘዛቸው ለአምላካቸው እንዲሰግዱ ወስጠቢር አለይሃ ታዲያ ዛሬ አዛሃቸው ነገ ላይ ቸል ማለት አይደለም ያለብህ አንዳንድ ሰዎች አንዳንድ ጊዜ ነሸጥ በሚላቸው ጊዜ እራሳቸውንም ቤተሰቦቻቸውንም ባዳ ላይ የሚያበረታቱ ሰዎች አሉ ከዚያ ደግሞ ተመልሰው በሳምንቱ በማግስቱ ስንፍ የሚሉ ሰዎች አሉ የነሻጣ ባዳን አይደለም አላህ የሚፈልገው ሁሌ። ለሱ ወጥ ባሪያዎች እንድንሆን ነው የምንፈልገው አሐበ ልአዕማል አሐቡ ልአዕማል ኢላ ላሂ አድወሙሃ ወኢንቀል አላሁ ዘ ወጀል ዘንዳ ተወዳጅ የሆነው ሥራ አድወሙሃ ሁሌ ደግመህ ደጋግመህ የምሠራው ሥራ ነው ወኢንቀል ያ ሥራ ቢያንስም እንኳ ለምን አድወሙሃ ደጋግመህ የምሰራው ስራ ነው ስለዚህ ደግሞ ደጋግሞ መስራቱ ነውና የሚሻለው ወስጠቢር አለይሃ ታገስበት በዚያ ነገር ላይ አንድ ጊዜ አዘህ ሌላ ጊዜ ደከመኝ ሰለቸኝ ብለህ መተው የለብህም አንተ ወደዛ ዒባዳ ለመምጣት የቻልከው በአንድ ጊዜ ዘለህ አደለም ሌል ሰጋጅ የሆንከው ከብዙ ልፋት በኋላ ነው አንዳንድ ጊዜ እየተውክ ሌላ ጊዜ እየሰገድ ምናምን ራስ ቅን ብዙ ታግለህና ከነብስያህ ጋር በፈጠርከው ውጣ ውረድ አላህ አግርቶል ቋሚ ለይል ሰጋጅ ሁናሃል ቤተሰቦችም እንደዚያው ነው ዛሬ ስትቀሰቅሳቸው ብድግ ሊሉልህ ይችላሉ በማግስቱ ስቀሰቅሳቸው ተኝተው እንዲዕምቢ ሊሉክ ይችላሉ ብዙ ትለፋለ ቢሆንም ወስጠቢር አለይሀ አንተም ሰብር በዚያ ስግደት ላይ ቤተሰቦችንም በመቀስቀስ ላይ ሰብር ተስፋ እንዳትቆርጥና በቃ ሰለቸኝ ደከመኝ ታከተኝ ብለ እንዳትተው ነው የሚለው አላህ ላ ነስአሉከ ሪዝቃ ሲሳይ አንጠይቅህም ለቤት ማለት እኮ ነው ሲሳይ አንጠይቅህም አንተን አያገባህም በዛ ጉዳይ ላይ እነማ ከአንተ የሚጠበቀው ቤተሰቦችህ አንተ ላይ አማና ናቸውና ያንን አማና አላሁ ዘ ወጀል በሚፈልገው መልኩ መወጣት ብቻ ነው የሚጠበቅብህ ያችን አማና አላህ እንደሚፈልገው የተወጣህ እንደሆነ ላ ነስአሉከ ርዝቀን እኛ አንተን ሲሳይ አንጠይቅህም ነሕኑ ነርዞቆክ እኛ ውነን እንጂ አንተን ርሲሳ የምንለግስህ አለ አላሁ ዘ ወጀል እኔ ውነ ከበቆልት በማብቀል ዝናብ በማዝነብ እኔ ውነ እንሲሳ ለአንተም ለልጆችህም አለ ወልዓቂበቱ መጨረሻ መጨረሻይቶም ቀን ደግሞ አላህን ለሚፈሩ ሰዎች ነው የምትበጀው አለ ይ አላህን የሚፈሩ ሰዎች ደግሞ ሌሊትን በስግደት የሚያሳልፉ ቀንንም በስግደት የሚያሳልፉ ሰላት ላይ የሚበረቱና የሚዘወትሩ ናቸውእና እነዚህ ሰዎች ይህን ተግባር ከተገበሩ አወለን ርዝቃቸውን እኔ ቃል ገብቼላቸዋለሁና የሚፈልጉትን ሁሉ እኔ አሟላላቸዋለሁኝ እናንተ ርዝቃ ትጠየቁም እናንተ የምትጠየቁት ቤተሰቦቻችሁን በኢማን መኮትኮትና ማሳደግ ነው ሁለተኛ ደግሞ ወልዓቂበቱ ሊተቅዋ ሰብር ልታደርግ ይገባል አቂባው ለሙተቆች ነውና ይላል አላሁ ስብሓነሁ ወተዓላ አዩሃ ልአሒባ የሌይል ስግደት ቀላል ነገር ስላልሆነ ሁላችንም በሌይል ስግደት ላይ የምንችለውን ያህል መንቀሳቀስና መሞከር ነው ያለብን ያንን ስግደት ያሳለፍን እንደሆነ ማለት በስግደት ያሳለፍን እንደሆነ ሀያታችንን አላሁ ስብሓናሁ ወተላ ያዘጋጀልንን ምንዳ እናገኛለን ብኢዝኒ አልመውላ አዩሃ ልአሒባ ስለ ስግደት በመሰረቱ ሰፋ አድርገን ብናወራ ሰፊ ነው ግን አንኳር አንኳሮቹን እየጠቆም በአንድ ቀን ዛሬ ላይ ምንም መስራት አለብን በነጋታው ምን መስራት አለብን ነው እየተነጋገርን ያለ ነው በዛሬውና በትላንትናው ደርስ ስለ ቅያምን ሌይል ወይም ሌሊትን እየሰገዱ ማሳለፍ ተራዊሕ መስገድ እንዳለብንና የምንጠቀማቸውም ጥቅሞች ከምንም በላይ ወንጀላችን መማሩ ነው ስለሚለው አይተናል ታዲያ ተራዊሕን የሰገደ ሰው ያለፈውን ወንጀሉን አላሁ ስብሓንሁ ወተዓላ ይምረዋል ከተባለ ተራዊሕ ለመስገድ ወንዱም ሴቱም ሴቶች የሚችሉ ከሆነ ቤት ውስጥ ከሚችሉ ከሆነ መስጅድ ካልቻሉ ቤት ውስጥ ተራዊሕ ሊያመልጣቸው አይገባም ተራዊሕ ወንዱንም ሊያመልጠው አይገባም ብዙን ጊዜ ሱና ነው ምን ችግር አለው ምናምን ፈርድ አደለም ብሎ የሚሉት ሰዎች አሉ ይብ ይህን ሱና ጥለክ ወዴት ነው የምትሄደው ብለን ስጠይቀው ምናልባት የሚሄደው የሆነበት ተሰብስበው እያወሩ እያለ ሰዎች ከመስጅድ ሰግደው ሲወጡ ይደርሱባቸዋል ከአንድ ቦታ ኮ ሳይንቀሳቀሱ ነው ወይንም ከዚያ ወረድ ያለ ሰው ከሆነ ደግሞ ጫት ገዝቶ ገብቶ እሷን እጅግ ሰዓት ያልፍለታል እንደገናም ሌላም ደግሞ ካርታ ሲጫወት ምናምን ነገር ረመባን በሚመጣበት ጊዜ ፓ ሌሊቱን በካርታ በጫወታ በቂማ በሀድራ የሚታለፍበት ወር የመጣ የሚመስላቸው ብዙ ሰዎች አሉ ረመን መጥቷልና የሀድራ ወር ነውና በቂማ ነው ማለፍ ያለበት የቁማር ወር ነውና በቁማር ነው ማለፍ ያለበት የሚሉ ወጣቶች አሉ ወላጆቻችንም በተመሳሳይ አሉ ረመን እንደገባ እንዳፈጠሩ ሻ እንደሰገዱ ቁማር ቤት የሚገቡ ሞልተዋል ይህን ፀሐይ ሳኤምን ምን አይነት ሳኤም ትለዋለ ቀኑን እየጾመ ውሎ ማታውን ደግሞ በቁማር የሚያበላሸው ከሆነ ኢባዳውን ትልቅ አደጋ ነው ቀኑን እየጾመ ውሎ ሌሊቱን ደሞ በሐራም ነገር ባዳውን የሚያበላሽ ከሆነ ትልቅ ውድቀት ነው ስለዚህ እኽዋኒ ዋአኸዋቲ ቀኑን በመጾም ሌሊቱን በመቆም በዒባዳ በዚክር ልናሳልፈው የሚገባ ወር ነውና በሆነ ባልሆነው በዋዛ ፈዛዛ ወቅቱ እንዲያልፍብን ማድረግ የለብንም ነቢያችን ሰላዋቱ ረቢ ወሰላሙ ለይ ተራዊሕ በምንሰግድበት ጊዜ መስገድ ያለብን ከኢማሙ ጋር ጀምረን ጨርሰን እንድንወጣ ነው ያሉን እንጂማ አራት ሰግደህ ይበቃል ሱና ብለክ መውጣቱ ያ የተባለውን ምንዳ አያስገኝልህም ያለፈውን ወንጀል መማር የሚባለውን አያስገኝልህም በነገራችን ያለፈው ወንጀል ይማርላቸኋል ተብሎ ሲባል ሰላቱን በመስገዳችን የሚመዘገብልን አጅር እንዳለ ሆኖ እኮ ነው 21 ረካ ሰግዳችሁ ከሆነ ወይንም 11 ረካ ሰግዳችሁ ከሆነ 11 ረካ በመስገዳችሁ የሚመዘገብላችሁ አጅር አለ ተማም ከዚያ ጋር ተያይዞ ደግሞ የሚማር ምህረት አለ ይህንን ምህረት የሚያገኙት ተራዊሕን ከኢማሙ ጋር ጀምረው ከኢማሙ ጋር የጨረሱ ናቸው ብለዋል ነቢዩ ሰላዋቱ ረቢ ወሰላሙ ለይ መን ቃመ ማዓልኢማም ሓታ የንሰሪፈ ኩቲበ ለሁ ቅያሙ ሌይላ ብለውሃል ኢዘን አንተ ኢማሙ ጋር ጀምረ ከኢማሙ ጋር ከጨረስ ሌሊቱን እንዳቆመህ እንዳደርክ ይቆጠርልሃል ፕላስ ያለፈውን ወንጀል ደግሞ አላህ ይምርልሃል እነዚህን አጅሮች ለማግኘት የምንችለውን ጥረትና ግረት ነው ማድረግ ያለብን ቅያም ወይም ተራዊሕ መስገድ ጠቀሜታውና እንዴት መስገድ እንዳለብን አጠር አድርጌ ለማየት ሞክር ያለሁን አላሁ ስብሓናሁ ወተላ እድለኞች ያደርገን ተጠቃሚዎች ያደርገን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል ቢእዝኒ ልመውላ በሚቀጥለው ፕሮግራሜ ሌላ ርእስ እዤላችሁ እቀርባለሁኝ በረመባን ዙሪያ እንሻ አላህ የዚያ ሰው ይበለን ወሰላሙ አለይኩም ወረመቱ ላ ወበረካቱ